እንግሊዝ ግልጹን ነገር አደረገች የእስልምና ሃይማኖት ተከታዮች የሆኑትን የቆላማውን አገር ተወላጆች በማሰባሰብ ራቢጣ አል ኢስላሚያ የተባለ የፖለቲካ ቡድን እንዲመሰረት ከማድረጓም በላይ በኤርትራ ጣሊያንኛ ኦፊሴላዊ ቋንቋ መሆኑ ቀርቶ ከእንግዲህ ትግርኛና አረብኛ ኦፊሴላዊ ቋንቋ ሆኖ እንዲሰራባቸው አደረገች። የከፋፍለ ግዛ ፖሊሲ መሰረት ያዘ። ለመጀመሪያ ጊዜ በኤርትራ የፖለቲካ መድረክ ላይ ሶስት የተለያዩ አቋሞች ተከሰቱ። እነሱም አንደኛ ታላቋ ኤርትራ የሚለው ወገን ኤርትራ ለኤርትራውያን የሚል አቋም ያዘ። ሁለተኛ ራቢጣ አል ኢስላሚያ ኤርትራ በእንግሊዝ አስተዳደር ስር መቆየት አለባት የሚል አቋም ሲወስድ፣ ሶስተኛ ማህበር አንድነት ደግሞ ኢትዮጵያ ወይም ሞት በሚለው ዓላማው ጸና። በማይታረቁ የፖለቲካ የጎሳ የቋንቋና የሃይማኖት መስመሮች የኤርትራ መገነጣጠል ሁኔታ ተሟላ። የእንግሊዝ የበኩር ልጅ ተወለደ። ሁኔታው በኤርትራ ምድር ተወስኖ አልቀረም። ቀይ ባህርን የአረብ ሐይቅ ለማድረግ የቆየ ዓላማ ያላቸው የአረብ መንግስታትና ይህንኑ የዘይትና የሸቀጣሸቀጥ መተላለፊያ ስትራቴጂካዊ ኬላ የሆነውን ባህር ለጥቅማቸው ሲሉ አሁንም ሆነ ወደፊት በቁጥጥራቸው ስር ለማቆየት የሚፈልጉት ሀያላን መንግስታት በጉዳዩ በቀጥታም ሆነ በተዘዋዋሪ መንገድ እጃቸውን ማስገባት ስለጀመሩ ችግሩ እየሰፋ ዓለም አቀፋዊ ባህሪ እየያዘ ሄደ። የነገሩ ጭራ እዚህ ቀርቶ ጭንቅላቱ ውጪ ወጣ። የኤርትራ ታሪክ በተለይም በአረብ አገሮች ያልነበረ ቅርጽ ይዘትና ትርጉም እየሰጠው በውጭ ኃይሎች እጅ ፖለቲካዊ እንዝርቱ ይሽከረከር ጀመር። ይሁን እንጂ ነባራዊ ታሪክ በመጨረሻ ታሪካዊ ፍርዱን ሰጠ። የአንድነት ማህበር ዓላማ በአሸናፊነት ወጣ። ኤርትራ ከእናት አገሯ ጋር በፌዴሬሽን ተዋሃደች። ሆኖም ነገሩ በዚህ አላቆምም። እንግሊዝ ለጥቅሟ ስትል በኤርትራ ምድር ቀብራ የወጣችው ቦምብ ቀስ እያለ ይፈነዳ ጀመር። በስልጣን በጥቅምና በሹመት ያኮረፉ አንዳንድ የአገሩ ተወላጆች የፌዴሬሽኑ ህጋዊ መንፈስ በትክክል ስራ ላይ አልዋለም በማለት ውስጥ ውስጡን ነገር እየጎነጎኑ የኤርትራ ጉዳይ እንደገና በተባበሩት መንግስታት እንዲታይ ጥረት ያደርጉ ጀመር። ነገሩን እንዲገፉበት የሚገፋፋቸውና የሚያግዛቸው አገሮች አላጡ። የአረብ አገሮች በተለይም ግብፅ ለዚህ ዝግጁዎች ነበሩ። አባይን ከምንጩ ቀይ ባህርን ካናቱ ለመቆጣጠር ያላቸውን የቆየ ዓላማ በተግባር ሊተረጉሙ የሚችሉት የኤርትራን ምድርና ህዝብ የመረማመጃ ድንጋይ በማድረግ እንደሆነ ያውቃሉ። በጊዜው የነበረው የኢትዮጵያ መንግስትም በሞኝነቱና በጠባብ አመለካከቱ በራሱና በአገሪቱ ላይ ዱላ ከማቀበል ያነሰ ሚና አልተጫወተም ነበር። ይባስ ብሎ ኢትዮጵያን አግኝታችኋል፣ ሞትም ያውላችሁ የሚሉ ኤርትራ ለኤርትራውያን በማለት ለጥቅማቸው ሽንጣቸውን ገትረው ይሟገቱ የነበሩትን አንዳንድ ግለሰቦች እየመረጠ ቁልፍ ቦታዎች ላይ ይሾማቸው ጀመር። የአንድነት ማህበር አባሎች አንገታቸውን ደፉ። ፌዴሬሽኑ ፈርሶ ኤርትራ ሙሉ በሙሉ ከኢትዮጵያ ጋር እንድትዋሃድ ከተደረገ በኋላ ማህበር ሸዋአቴ ወይም ሀረካ በመባል ውስጥ ውስጡን ይካሄድ የነበረው ንቅናቄ ግልጽ እየሆነ መጣ። ይህ ንቅናቄ በመሰረቱ በህግ እንሟገታለን በሚሉ በስልጣንና በጥቅም ሽሚያ ባኮረፉ አንዳንድ ሰዎች የሚመራ ነበር። ሀረካ ወይም ኤርትራ ሊብሬሽን ሙቭመንትን የመሰረቱት እንደ ኢብራሂም ሱልጣንና ወልደ አብ ወልደ ማርያም የመሰሉት የቀድሞ ራቢጣ አል ኢስላሚያ መስራቾች ነበሩ። እንደ ኤውሮፓ አቆጣጠር በ1958 ጀብሃ ወይም ኤርትራ ሊብሬሽን ፍሮንት ተመሰረተ። በጀብሃና በሀረካ መካከል የስልጣን ቅራኔ ተነሳ። ሀረካ ተመታ፣ ህልውናው ለመጨረሻ ጊዜ አከተመ። የመጀመሪያዋ የአመፅ ጥይት በ1961 በኤድሪስ አዋቴ ተተኮሰች። በነ ኤድሪስ አደም፣ ኡስማን ሳልህ ሳቤ፣ አብዱላ ኢድሪስ፣ ደናይ ኡመር አዛዝ፣ አብዱል ከሪም መሐመድ፣ አሊ አማሮና ወልዳይ ካሳ የተመሰረተው ጀብሃ በቆላማው አገር የበላይነቱን ከያዘ በኋላ የኤርትራ ህዝቦች ብቸኛ ተወካይ እኔ ነኝ፣ ኤርትራ አረባዊ ናት በማለት ጭራውን እዚህ ጭንቅላቱን በአረቦች ሀገር አድርጎ ኤርትራን በአምስት ቀጠናዎች በመክፈል ከውስጥና ከውጭ ፖለቲካዊና ወታደራዊ ማዕበል ይፈጥር ጀመር። መሐመድ ዴናይ በባርካ፣ ኡመር አዛዝ በሰማሃር፣ አብዱል ከሪም መሐመድ በሰንሂት፣ አሊ ኡማሮ በማሪያ ቀይህ እና በማሪያ ጸሊም፣ ወልዳይ ካሳይ በደጋማው ሀገር ተሰለፉ። ካሰላለፋቸው ለማየት እንደሚቻለው
جبهة زتنا بمتو يباركانا ياساورتا تولاجوج يبلا ينت يهزوبت أقوى بهوني كنيا بمهنوم جبهة وستاوي عندنا تونيزو لما كويت عالجال لمن عندان تازابيو چندميلوت بوست يما كفافلون روني تايامتا وريو تالماوي كراني سايهون يئرتران هزب يميو كلو ماننو اسلام ويس كريستيان قولنيا ويس دغنيا قولنيا كونه يتنياو غوسا يميل يسلطان تياكي نبر زمن كفلتات ويم يما كفافل زمن تجمر بانجليز يتتكلو بوم سراوني يسرى نبر بجبها وست يبلا إنتن يازوت يباركانا ياساورتا تولاجوت يتكاروتن ياسا دلو يمتو جبر سالا سابي كسلطان تبرر بزي يتنسا سلف نادينات يتبالو يجنوش بودن هزباوي حيلي يتبالو يماريا كأي تولاجوت بودننا أوبل يتبالو يباركا تولاجوج عند كنف بسال سابي عما كاينت شعابيا يتبالون قنبار فتر ييتو بيا صفي هزب أبيوت باسرازتين سلسا سدس اسكفن الدادرس يجيبهانا إشابيا يرس برس تورنت بإرترا براوج سيكا تاتل قوي باسرازتين سلسا سدس برهنو جين كمنجستغار يمياستاركو عندان دشما قليوش تمرتو تلاكو جبهنا شابيا كاسمرا أسرا سدست كيلومتر ركتلا يغنيو نبر ياسمرا نايا كوابيو هز برقو دردر نساتف يبقلون أستو أزو نيادرق بمالت هيدون ديمبلك تفكد منغسترنا برهنيو تي لما استارك يهدو تشما قليوش جبهارنا شابيا ناستاركو تملسو عندانو تشو بزيا ودى برهاكو بللو بيتو بيتو كتاتلو أبيوت بمسراكنا بدبو بسوماليا بسمين مئراب የኢትዮጵያ ዴሞክራቲክ ህብረት ነን በሚሉ መሳፍንት በውስጥ እንደ ኢሃፓና ሌሎች አምስተኛ ረድፈኞች በውጭ ደግሞ በተባበረ የኢምፔሪያሊዝም ኃይል የተወጠረበት ቀውጢ ጊዜ ነበር። ላቢዮቱ የቀረበለት ጥያቄ ከአቢዮቱ ወይም ከኤርትራ የትኛው የሚል አስቸጋሪ ጥያቄ ነበር። የኢትዮጵያ ህልውና ታላቅ ፈተና ላይ ወደቀ። ኢትዮጵያ የምትባለው አገር ከእንግዲህ አከተመች አለቀላት ይባል ነበር። እነተም ያለቀላት መስሎት አይቶ ነበር። አዲሱ የኢትዮጵያ ካርታ ምን እንደሚመስል ለማየት የሚሞክሩ ሰዎች ጥቂት አልነበሩ። ሁኔታውን በማየት ጥንቱንም አባይን ከመንጩ ቀይ ባህርን ካናቱ በመቆጣጠር የተዳከመች ኢትዮጵያን ለማየት የሚፈልጉት አንዳንድ የአረብ መንግስታት ሱዳን ጭምር ከተገንጣዮች ጋር በጎን ተሰልፈው እንደ እብድ ገላጋይ ካራ ያቀብሉ ጀመር። ይሄ ሁሉ ተደምሮ ለተገንጣዮች አመቺ ሁኔታ ፈጠረላቸው። ورق أما جزي متالاجو هوني تاون بمتقب تنك عنكو ساحل كرن تكماري بكفيل مسوا جنجلو جندا نفاسيت أمبات كالا سجنيتي ناقفا وزت بشابي أجودكو باركا مندفرا اديكوالا اكوردات تسني وزت بجبهه تيازو اسمرا بارينتونا بكفيل مصوا نبرو بمنغست يجكروت انزينم بيون يغيزي غداي نبر يمصوا 3/4 كفيل تيزوال اسمرا ب7 كيلو متر رقت تكبالج ياسمرا غرورو تانقوال مغب وها مبرات ماغدو يلم رهاب غبطوال افني طري يروال يبيت قا يفلطو ماندت تجمروال ከተኩስ ሌላ የሚሰማ ሙዚቃ የለም። ተኩሱ ላንዳፍታ ሲቆም ዓለም እንደ ሙታን መቃብር ጸጥ ይላል። እና መላከ ሞት መጥቶ በጆሮ ያንሾካሹከ አየሩ የሞት ጠረን ይዞ ይመጣል። ህፃናት ተርበው ያለቅሳሉ። እናቶች ተጨንቀው ዋይታ ያስማሉ። ሽማግሌዎች ከደጅ ቁጭ ብለው ይተክዛሉ። ፋብሪካዎች ጢስ አይታይባቸውም። ማሳዎች ጦማ አድረዋል። ገበያዎች አይቆሙም። ቢቆሙ ባዶ ነበሩ። ይቁልቋል ገበያ ተገንጣዮች ወይም የውስጥ ደጋፊዎቻቸው እንደሚሉት ተጋደልቲ ዛሬ ሊገቡ ነው ነገ ይገባሉ በማለት ወሬ ስለሚያናፍሱ ቆራጥ ቆራጡ ይምጡ ምን አለ ሞተን አንጠብቃቸው በማለት በህይወቱ ቆርጦ ሲተባበቅ ሌሎቹ ደግሞ የተገንጣዮች ደጋፊ ባይሆንም እዚህ ቁጭ ብለን እንዴት እንጠብቃቸዋለን ባይሆን ወጣ ብለን ከነሱ ጋር ከበረው ይመጣን ብንገባ ይሻላል በማለት በድል አጥቢያ አርበኝነት ከከተማው ይወጡ ይኮበልሉ ነበር አባሻ ጋግረው ጠላ ጠምቀውና ቀጤማ ጎዝጉዘው
ين نساتو من ويم تغادلتين بدل مغبات يتطبقو نبر بايرترا كفلا هاجر تاريخوست يبلاينتن ياغنيال تبلو يميغمتون هايل تقبلو يماستناغد زنبالي اديس نغر ايدلم بارات متو زمن يتغل تاريخوست اندو هايل سييدنا ليلاو سيمطا مايت يتلمد نغر هونو قويتوالنا ادربايت هولتنيا تفطرو ليون منم القرو